ሰላም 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 እንደምን አላችሁ? እንደምን ሰነበታችሁ? ክብራትና ክብራን ዲ ዩቲዩብ ቻናል የቤተሰቦች ላይ ቻናል አዲስ ነው ሽው ሰብስክራይብ በማድረግ ይቀላቀሉ። ሰብስክራይብ ካደረጋችሁ በኋላ መፈቶ ነው ደግሞ ከተንኳትና ቤተሰብ መሆን ትችላላችሁ። ላይክ፣ ሼር፣ ሰብስክራይብ ማድረግ ኮሜንት ማድረግ እንዳትረሱ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እሳቸው እንግዲህ በጣም ከሞቲቬሽናል ስፒከር በላይ ነው የሚያነቃቁት። ላይፍ ኤክስፒሪየንሳቸው አነቃቂ ነው። እና የእሳቸው የላይፍ ኤክስፒሪየንስ ጋር ተያያዘ ብዙ የሚባሉ ነገሮች አሉ። ለምሳሌ እሳቸው በጣም አሁን ለምሳሌ አነጋጋሪ የሆነ ንግግር ይናገራሉ። አሁን ለምሳሌ አንድ ጋዜጠኛ ምን አላቸው? ክቡር ጠቅላይ ሚኒስትር እንዴት ነው ማለት እንደዚህ ነገሮች ነጻነት ኢትዮጵያ ውስጥ አለ ብላችሁ የሚዲያ ነጻነት አለ ብላችሁ ታስባላችሁ? ነጻነት አለ ብላችሁ ታስባላችሁ? እንደ መንግስት እንደ ጠቅላይ ሚኒስትር ብሎ ሲጠይቃቸው ነጻነት ባይኖር አንተን ይናጠይቀኝ ነበር። የሚዲያ ነጻነት ባይኖር ጋዜጠኞች ሐሳባቸውን በነጻነት የሚገልጽ ፖለቲከኞች ሲወጡ ማንኛውም ሰው ሐሳቡን የሚገልጽ ነጻነት አለው የሚለውን አንቀጽ 29 ላይ የተደነገገውን ነገር ራሳቸው የተናገሩት ነው። ስለዚህ እነዚህ ነገሮች ደስ ይላሉ። በቃ በነጻነት በቃ ነገርን ሐሳብ ካለ ሐሳብን አጉልተ መናገር ማውጣት ሐሳብን ማሰማት። ዘመኑ የሚዲያ ነው፣ ዘመኑ የኢንተርኔት ነው፣ ዘመኑ የኢንተርኔት ቪዲዮዎችን ሽጡት፣ ሐሳባችሁን አጋሩ ለሰዎች ገንዘብ አግኙበት ለማለት ፈልጋለሁ እኔ። እና ከተናገሩት ሌላው ደግሞ እንደዚህ ስለ ገጠሟቸው ችግሮች በሚያወሩበት ጊዜ ፓርላማ ላይ እኔ አሉ ጠቅላይ ሚኒስትር ሆኜ በእኔ ቦታ እኔ ተቀመጬ በእኔ ቦታ በእኔ ስልጣን የሚፈርደው ሌላ ሰው ነበር፣ ሌላ አካል ነበረ። ያ አካል በእኔ ይወስን ነበር በእኔ ስልጣን። እኔ ጠቅላይ ሚኒስትር ሆኜ ቦታ ላይ ተቀመጬ እነሱ ነበር የሚወስኑት ብለው ተናግረዋል። ይህ በጣም አስቸጋሪ ነገር ነው። ምክንያቱም አስቡት እስኪ እናንተ ባላችሁበት ቦታ ሌላ ሰው በእናንተ ስልጣን ላይ ሲፈርድ እና ይህ በጣም በቃ ላይክ ሼም ነው። እንደዚህ አፍሪካ ላይ ወንበር መለቀቅ የሚባል ነገር ይናፍቃል። የለም ጠቅላይ ሚኒስትሩም ይቅር፣ በጣም ይቅርታ፣ ግን እንደዚህ አይነት ንግግሮች ማስገባት ነበረብኝ። እሳቸው የተናገሩትን ግን ያው ታውቁታላችሁ፣ ዩቲዩብ ላይ ኮፒራይት ስትራይክ ስለሚላቅብኝ ነው ክሌም ይደረጋል። እና ለዛ ብዬ ነው ይቅርታ ጠይቃለሁ። በቀጣይ አሪፍ ቪዲዮ ታገኛላችሁ፣ በቅንብሩም በአሪፍ ማለት ነው። እና ላይክ፣ ሼር፣ ሰብስክራይብ፣ ኮሜንት መስጠት እንዳረሱ የአብይ ዩቲዩብ ቻናልን አዳዲስ ትኩስ ዜናዎች ለምታገኙበት ሰብስክራይብ አድርጉ።